ሰላም ሰላም ጤና ይስጥልኝ። አልጫ ድንች እንዴት እንደሚሰራ አሁን አብረን እናያለን። ድስቱን ጥጃለሁ። የተጣደው ድስት ላይ ዘይት ጠብ አረጋለሁ። ድስቱ ግሏል። የጋለው ድስት ላይ ዘይት እንደዚህ አድርጋለሁ። ዘይቱ ትንሽ ሲግል ሽንኩርት ያዘጋጁ ከትፌ ያዘጋጁት ቀይ ሽንኩርት አለ። ዘይቱ አሁን እንደዚህ ተንጨርጭሯል። የተንጨረጨረው ላይ ቀይ ሽንኩርት የተከተፈ አለ። እሱን ጨምራለሁ። አማስለዋለሁ። አልጫ ድንች ነው የምንሰራው። ትንሽ እርድ አረግበታለሁ። ለከለር እርድ ያልፈለገም እንደዚሁ በኖርማል መስራት ይችላል። እኔ ግን ትንሽዬ ብዙ የፈለገ ብዙ መጨመር ይችላል። ትንሽ የፈለገ ትንሽ እርድ መጨመር ይችላል። ድንች አልጫ እንሰራለን ማለት ነው። ከለሩ ያምራል። አያችሁ፣ እርድ በአሁኑ ሰዓት በጣም መድኃኒት ሆኗል። ነጭ ሽንኩርት የተከተፈው አለ፣ እሱን ጨምራለሁ። ትንሽዬ ተወቅጦ የታመሰው የተፈጨ አብሽ ማለት ነው። እሳት ነክቶት ጥሬ አብሽ ሳይሆን እሳት ትንሽዬ ነክቶት የተዘጋጀ የተወቀጠ ወይ በማሽን የተፈጨ አብሽ እኔ አለኝ። አብሽ ጨምርበታለሁ። እንደዚህ በደንብ እያደረግን እናቅሏለዋለን። እናማስለዋለን ከዘይቱ ጋር እንዲበስል አድርገን። ከበሰለ በኋላ ትንሽዬ ውሃ ማለት ውሃ ሙቃችሁ ብትጠቀሙ ጥሩ ነው። እኔ ውሃ እያሞኩ ነው። የሙቅ ውሃ ጠብ ጠብ እያደረኩ የሙቅ ውሃ እንደዚህ ጠብ ጠብ እያደረጋችሁ በምትፈልጉት መጠን ትጨምራላችሁ ማለት ነው። ድንቹ እንደዚህ ልጬ በስነ ስርዓት ከትፌ አጥቤ ነው ያዘጋጀሁት። ድንች አልጫ ነው። ሽንኩርቱ እየተቁላላ ስለሆነ አሁን ድንቹን እንጨምረዋለን። ድንች መጀመሪያ መጨመር የፈለገ ድንች ይጨምራል። ከላይ አይ ውሃ ከስር አድርጌ ድንቹን ጨምራለሁ የሚል ካለ ችግር የለውም፣ እንደዛም ይቻላል። እንደሚፈለገው ይሆናል። ከስር ውሃ አድርጋችሁን ብትጨምሩት ችግር የለውም። ድንቹንም ትንሽዬ ካማሰላችሁ ካገላበጣችሁ በኋላ ከላይ ብትጨምሩት ችግር የለውም። ድንቹ እንደዚህ ተጨምሯል። ማገላበጥ እንደዚህ ውሃ ከስር ስላልገባ ማለት ነው። ውሃ ከስር ከጨመራችሁ ደግሞ ማለት ነው ዝም ብላችሁ ድንቹን ጨምራችሁ ከደን ታረጉትና ተክተክ ሲል በምትፈልጉት መጠን። አሁን ይሄ ምንም ውሃ ሳይገባበት ነው ማገላብጠው ማለት ነው፣ ማዋህደው። ድንች አልጫ እየተንተከተከ ነው።
እንደዚህ ትንሽዬ እየተንተከተከ በደረቁ ይቆያል። ትንሽ ሰዓትም ብትከድኑት ጥሩ ስለሆነ ቆይ ትንሽ ሰዓት እንክደነው። ትንሽ ሰዓት እንደዚህ ተከድኖ ከዛ ውሃ እንጨምርበታለን ማለት ነው። ከድነነዋል። ከድናን የነበረውን ድስት እንከፍተዋለን። ከዛ የምንፈልገውን የውሃ መጠን እንጨምርበታለን። እንደምታዩት በጣም ያምራል፣ ደስ ይላል። ውሃ እንጨምራለን የምንፈልገውን መጠን ወይ መከለስ ይባላል። ይሄው እንደዚህ ከልሰነዋል። ይሄንን ከከለስን ወይ ውሃ ከጨመርነው በኋላ ለስ ያለ ውሃ ነው የጨመርኩት። ውሃ ሙቄ ነው፣ ተክ ማለት አለበት። አሁንም የመንተክተክ እንትን እያሳየ ነው። ትንሽዬ ሰዓት ከድነዋለሁ ገልበጥ ብሎ ተክተክ እንዲል ማለት ነው። ገልበጥ እስከሚል ድረስ እንጠብቀዋለን። እየተከደነውን እስቲ ከፍተን እናየዋለን። እየተንተከተከ ነው፣ ግን ገና ነው፣ ትንሽ ይቀረዋል። ትንሽ መንተክተክ ስላለበት ገልበጥ ብሎ ይሄ አረፋውን ዋጥ ማድረግ ስላለበት አሁንም እንከድነዋለን ማለት ነው። ትንሽዬ ገልበጥ እስከሚል ድረስ እንክደነው። ዋው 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 ዋው! እየተንተከተከ ነው ደስ በሚል ሁኔታ አያችሁት? ዋው! በጣም ደስ በሚል ሁኔታ እየተንተከተከ ነው። የድንች ወጥ አልጫ ማለት ነው። እንዲሁም እርድ ሳትጨምሩ መስራት ትችላላችሁ። ይሄኛው ግን እርድ ገብቶበታል። እንደዚህ ደስ በሚል ሁኔታ እየተንተከተከ ነው። ቃሪያ ከትፈን ያዘጋጀነውን ቃሪያ እንጨምርበታለን። ቃሪያው ከተጨመረ በኋላ ጨው ትንሽዬ እንጨምርበታለን። ብዙ የፈለገ ብዙ፣ ትንሽ የፈለገ ትንሽ፣ እናንተ በራሳችሁ መጠን ትጨምራላችሁ ማለት ነው። አልጫ ወጥ ድንች አልጫ የተሰራው ይሄንን ይመስላል። የሰራነው እንደዚህ አቅርበነዋል። በጣም ደስ በሚል ሁኔታ እንደምትወዱት ተስፋ አድርጋለሁ። ለዛሬ ያዘጋጀነው የድንች አልጫ በእርድ ማለት ነው። ድንች ብቻውን እንደዚህ አሰማምሬ አቅርቤዋለሁ። በቤታችሁ ሁላችሁም ሰርታችሁ እንድትሞክሩ ትላለሁ። በጣም ደስ ይላል፣ በጣም ያምራል። ሰብስክራይብ ላላረጋችሁ ሰዎች የደውል ምልክቱን ተጭናችሁ ሰብስክራይብ አድርጉ። ኮሜንት፣ ላይክ እጠብቃለሁ። የነበረን ጊዜ ይሄንን ይመስላል። ድንች አልጫችንን እንደዚህ በሆነ መልኩ አቅርበናል። መልካም ጊዜ፣ መልካም ሰዓት። ሁላችንም ሰላም እንሁን፣ ሰላማችን ይብዛ። ኢትዮጵያ ሀገራችንን ሰላም ያድርጋት። በያላችሁበት ሰላም ሁኑ፣ ደህና ሁኑ። ቻው ቻው፣ ባይ ባይ። በሌላ ቪዲዮ እስከምንገናኝ ሰላማችን ይብዛ። ሰላም እንሁን ሁላችን።